በሀገሪቱ ኢኮኖሚ ላይ ከፍተኛ ጉዳት ለማድረስና የአገር የሀገር ማፍረስ እኩይ ተልኮ ለማሳካት አሸባሪው የዋት ጁንታ ከዘረጋቸው የአሻጥር መረቦች አንደኛው ምርቶችን በማከማቸት ገበያው ላይ ጥረት መፍጠር በዚህ ሳቢያም የዋጋ ንረት እንዲከተል ማድረግ የሚለው ይገኝበታል በዚህ ሂደት የሚፈጠረው የዋጋ ንረት በህዝብና መንግስት መካከል ጥርጣሬም ፈጥሮ ህዝብን በመንግስት ላይ ማስነሳት ደግሞ የአሻጥሩ ግብ ነው የኢትዮጵያ ፌዴራል ፖሊስ ኮሚሽን ያደረሰን መረጃም የሽብር ቡድኑ የኢኮኖሚ አሻጥር መረቦችን ዘርግቶ ሲሰራ መቆየቱን በምርመራዬ ድርሽበታለሁ ይላል በዚህ ምርመራ ሂደት በቁጥጥር ስር የዋለው በብዙ ቢሊዮን ብሮች የሚገመት የብረታ ብረት ክምችት ነው ፖሊስ ከህዝቡ የደረሱ ጥቁሟችን መሰረት በማድረግ ከኦሮሚያ ፖሊስ ኮሚሽንና ከሌሎች የጸጥታ አካላት ጋር በመቀናጀት ሰሞኑን ባደረገው ኦፕሬሽንም የብረታ ብረት ክምችቱን በቁጥጥር ስር አውሏል የብረት ክምችት በጥቂት ግለሰቦች ከጁንታው ጋር ትስስር ያላቸው አካላት እነዚህ አካላት የአገርን ኢኮኖሚ ብረትን በማስወደድ ሌሎች ማቴሪያሎችን በማስወደድ አርቲፊሻል እጥረት እንዲያጋጥም እንዲፈጠር በማድረግ በከተማውና በሀገሪቷ ላይ ክራይሲስ የሚፈጥር ቡድን የጀርባ አጥንት የሆነው የቲፒኤልፍ አሸባሪ ቡድን ጋር ኔትወርክ በመሆን ለተለያዩ መቀሌ ለትግራይ የመጣ ኢንቨስትመንት በትግራይ ስምም የወጣ የገባ ማአት የብረት ሀብት በግለሰብ ማካከል ከተማ አዲስ አበባ ውስጥ በአዲስ አበባ ዙሪያ ባሉ ኦሮሚያ ከተሞች በ17 መጋዘን ተከማጅቶ ተይዞ በቁጥጥር ስር ውሏል የፌዴራል ፖሊስ ከሌሎች የጸጥታ አካላት ጋር በመቀናጀት አሸባሪው ህወሀት ሀገርን ለማወግ ሊጠቀምባቸው ያዘጋጃቸውን የገንዘብ ምጮች በመለየት እስካሁን ከስድስት 6 ቢሊየን ብር በላይ እንዳይንቀሳቀስ ማድረጉንም አስታውቋል ጁንታው የሀገርን ኢኮኖሚ ለማዳከም ከሚያከናውናቸው እኩይ ተግባራት አንዱ በኮንስትራክሽን ዘርፍ ላይ ከፍተኛ ጫና በማሳደር ና ኢኮኖሚያዊ ችግሮችን በመፍጠር ህዝብንና መንግስትን ማጋጨት ዋነኛው መሆኑን የፌዴራል ፖሊስና የጉምሩ ኮሚሽን ይገልጻሉ ግምቱን መውሰድ የሚያዳግትበት ሁኔታ ነው ያለው ከብዛቱ የተነሳ ማለት ነው ለምሳሌ እዚህ ወለቴ አካባቢ ያለው አይታችሁ ከሆነ ብዙ አካላት አይተዋል። መሬቱ መገወጥ ነው ያው ካለን መረጃ ያንን መቁጠር ራሱ ከባድ ነው በትንሹ ነው ያው በ መቶ መኪና በላይ ይሆናል ተብሎ ይታሰባል እዚ አካባቢ ያለው ክምችት የተለያየ ቦታ ስትሄድ ወርቁ ሰፍረ የሚባለው ቦታ ስትደው ከ200 እስከ 250 ምገመት ነው ክምችት ያለው የአንድ ግለሰብ ነው ቆሽ የሰፈር የሚባል አለ እዛ ሚንሳቸው ነው ቦሌ መዝጊድ አካባቢ ያለው እሱም ከ250 ትራክ እዛ ያሉት የጥበቃ ባለሞች እንዳስረዱ 150 መኪና ይሆናል ነው የሚባለው እዛ አካባቢ የአንድ ግለሰብ ነው ከዚህ አሁን እንደ አጠቃላይ ክምችት ያሉት ከአንድ ሺህ መኪኖች በላይ ሊሆን ይችላል ብዬ ነው በግል የሚገሙት ከዚህ የሚተርፍ የንግድ ሳይሆን ፖለቲካዊ ትርፍ ለማግኘት ተታቅዶ የሚሰራ ስርዓቱንና መንግስትን የማሽመድመድ ህዝብና መንግስትን የማጋጨት ነው ኑሮ ውድነቱንም ሌሎቹንም አርቲፊሻል የሆኑ ወረፋዎች አርፊሻል የሆኑ ሰልፎች አርቲፊሻል የሆኑ ግርግሮች በመፍጠር መንግስትና ህዝብ መሀል ያለውን ትረስት ለመሸርሸር ነው ይሄ ደግሞ ፖለቲካ ተልኮ ያለው ነው ዝም ብሎ ሀብት ብቻ ብር ለማግኘት ተብሎ የሚሰራ ነው ብዬ አላምንም እንደ ፖሊስ አሸባሪው የህዋት ጁንታ ቡድን በትግራይ ክልል በኢንቨስትመንት ስም ሆቴሎችን ፎቆችን ድልድዮችንና ሌሎችን መሠረተ ልማቶችን እንሰራለን በሚል በመንግሥት ውሳኔ ከቀረጥ ነፃ ወደ ሀገር ውስጥ እንዲገቡ ያደረጋቸውንና በርካታ የውጭ ምንዛሬ የወጣባቸውን ብረታ ብረቶችና ሌሎችም ሌልማት ቁሳቁሶችን በህገወጥ በማከማቸት በስራ ላይ እንዳይውሉ ማድረጉንም ወንጀል መሆኑን ነው የገለጹት ጠቅላይ አቃቤ ህጋ በመሆን ከ ሰባት ቢሊየን ብር በላይ የሚያወጣ ሀብቱ እንዲታገድ አድርገናል ይሄ በከፍተኛ ሁኔታ ለዚህ አሸባሪ ቡድን የጀርባ አጥንት የሚሆን ሀብት ምንጭ በመሆን በተለያዩ አካባቢዎች ድጋፍ የሚያደርግ አካል ነው ይህን ሀብት መንግስት በቁጥጥር ስራ ውሎ አቃቢ ህግም ምርመራውን ከፖሊስ ተረክቦ እንዳንዶቹም ፍርድ ቤት ደርሰው አስተዳዳሪ ተሾሞላቸው ለመንግስት እንዲውሉ ተደርገዋል ማዳግም ሁኔታ ከዚህ በኋላ ህዝብና በሀገር ላይ ኢኮኖሚም ፖለቲካል አሻጥር በመስጠት የፋይናንስ እጥረት እንዲያጋጥም ከውጭ ምንዛሪም በኢትዮጵያ ብርም ጭምር መነሻ ተደርጎ የሚደረጉ ማንኛዎቹም እንቅስቃሴዎችን መንግስት እርምጃ የሚወስድ መሆኑን በዚህ አጋጣሚ መግለጽ ወዳለው አሸባሪው የህዋት ጁንታ ቡድን ጋር ህብረት ፈጥረው በተለያዩ የወንጀል ድርጊቶች ላይ የሚሳተፉ አካላትን በመያዝ ፖሊስ የምርመራ ስራውን እያከናወነ እንደሚገኝም አስታውቋል ይህ ስራም ተጠናክሮ ይቀጥላል ነው የተባለው